Entschuldigung, Peter. Oh, alles. Das ist ein Lars. Ehen nur mit Verlegung. Ehen da wieder so. Die Grimesse, ne? Zare, one note, Timurt, jetzt haben wir Rocco zu Basino. Bei Kitchen ist rein. Chef, ja. Als Besucher ist er auch bei dem Gin. Zare ist er ab, hallo. Salam, Taikar, wenn du Zella zu Gabbachu. Bei Editing als Gabbobi, ja, du warst. Okay, Salam, Belo, an der Tamel Kachu. Was geht da? Was geht da? Wir chillen. Zare, Kitchen ist noch mit dem Gin. Hey, by the way, Kiyari, laundry go to one. Kamisi Arakina, ja. Hey, bench la isulta ma sita alga sefo agin wannat ba ba sikara isa ye tsale jizi mi sibal mi deregla manas ele tilik so ite sarra bedale ndin nachu salam nachu tamarkachachin gwadinyochachin zare ingidi zi ngegnyo chicken soup yetebalon yani speciality ለመስራት ነው እናንተንም አሰራሩን ልናሳያችሁ ነው ይክሙ ያው ብዙ ነገር ከኔት ተማራችኋል አንዳንድ ነገር ግን የታሳየኛለች አሳያታለሁ እናንተንም ታያላችሁ ተመልከቱ እንግዲህ ተመልከቱ ሞያ እንግዲህ መስራቅ ያለ ነው ቺክን ሱፕ ነው ያልሽ ቺክን ሱፕ ያው የዶሮ ሱፕ ሹርባ የዶሮ ሹርባ ከፓስታ ጋር ማለት ከመኮሮኒ ጋር ማን ነው እሱ ደም ያሳየው አንቺ ግራ ገባ ነው አይ ያው እኔ እንተባበራ ዞ ምን ሰርቼበታል ኦኬ ያው እንዳልኳችሁ የተመረኩት በዚህ ነው እቺ ነገር ግን ቀሚስ ነው ትመስለኝ አዎ ያው ምንም ማለት ነው ሻተረችው የልጅነቱ ነው ማለት ስለማፈ ለሞያው እንግዲህ መስዋዕት መክፈል አለብኝ ቀሚስ ቢሆን አይ አሪፍ ነው በቃ ወደ ገደለው ጉባ እሺ ያው this is ايه ቺክኑ ነው ዶሮ ነው እንግዲህ ይሄ ደግሞ ሳለሪስቲክ ይባላል ጥሬውም ይበላል ከራንቺ ጋር ካያችሁት ብዙ ጊዜ ከብሮኮሊ ጋር ምናምን አንድ ላይ ይመጣል ያው አሪፍ ነው እስ ሃልቲ ኦኬ ለምን ተጠፋል? ብዙ ጊዜ አልመቸኝም ያው ተመርጫ ነው ግን ይበላል ለሰል ሸንኮራ እንደምብላት በለው ነው አንዳንድ ሰው ሸንኮራ አይመቸው እኔ ሳለሪ አይመቸኝም በቃ አንተ ሸንኮራ አይመቸም ሸንኮራ አገዳ ነው አንተ መጣይ ደሞ ታቁታላችሁ ካሮት ነው አይመስል ይሄ ዛሬ ስፖርት ሰርቶ ካስቶ ነው ይሄ ነበር ያከለ ሌላ ሽንኩርት ነው ቲማቲም አለ ቃሪያ አለ ያው ስሰራ አንዳንድ ጊዜ ወጥ ላይ ስፔሻሊ ዶሮ ወጥ ስሰራ 6 ሰዓት 5 ሰዓት ሊፈጅ ይችላል እና አንዳንድ ቆሎ ይጂ ምናምን እየተዝናን ነው የምሰራው ለዛ ኦኬ ለማንኛውም ወደ ዋናው ስራ ስንመለስ እንዳያችሁት ስላችሁ እንደነበረው ያው የቺክን ሱፕ ነው የምንሰራው መጀመሪያ ቺክኑን እንከትፋለን ከከተፈን በኋላ እዚህ ዝመጥበሻ ላይ እናረጋውና እንጠብሷለን ከተጠበስነው በኋላ እዚህ ድስት ውስጥ እናረጋውና እናቆየዋለን ለጊዜው ከዛ እነዚህ ቬጅቴብሎች በደንብ እንከትፋቸዋለን አንድ ላይ ከተከተፈ በኋላ አንድ ላይ ወስደን እዚህ ከቺክኑ ጋር እንቀመመዋለን ማለት ነው ከቀመምነው በኋላ ይሄን ፓስታ ለብቻው ነው ድስት አበጅተንለታል እንቀቅለዋለን በዚህ ድስት እና ግን በደንብ አይቀቀልም ምክንያቱም እዚ መግባቱ ስለማይቀር አብሮ ስለሚቀቀል እንዳይቦካ በደንብ አይቀቀል ይቀርልውን እንግዲህ ያው እንዳሳየሽ ባለፈው ቻርሽን አሳያችሁ እሺ thank you እና መሰግናለን ሼፍ thank you ባዘቡ አሳ ስለሞድ ያው ባሳ ነው ብዙ ጊዜ የጀመርኩት ሼፍ እንዴት ስለዚህ አሳ ቆሉ ካቲ በደንብ ተምረሻል አው እንግዲህ ሶች ፍኑ ነው መጀመሪያ የተባለው ስፔሻል ለሁን ግዜ ካለው በድካዜ ጧት ማታ ገሬ ሳስታውሳት ሆያ ሆዬ አልኩ በልጅነት
እንጀራ ወጥ በየቀኑ የምበላው ጠጅ ጠላ ወይም ፍልትር የምጠጣው አሁን ዛሬ የላግኘው የላግኘው የው የው የላግኘው ሰላም ላንቺ አገራችን መመኪያ ነሽ ለሁላችን ዶሮ መግቢያ ቤታችን ነሽ ሰላም ይሉሻል ልጆችሽ ሰላም ላንቺ አገራችን መመኪያ ነሽ ለሁላችን ዶሮ መግቢያ ቤታችን ነሽ ሰላም ይሉሻል ልጆችሽ በሐሳብ በናፍቆት ዘውት አገሬት ብላኛ ዘንበመ የሚያጽናናኝ አይዞ የሚለኝ መች አገኘሁ እንዲሁም በሐሳብ ዘውት ተክዛለሁ ሰላም ላንቺ ውድናቴ ከሩቅ ሆኜ በናፍቆቴ አሳውስሻለሁ ሁልጊዜ ካለፉበት በትካዜ ሰላም ላንቺ ውድናቴ ከሩቅ ሆኜ በናፍቆቴ አሳውስሻለሁ ሁልጊዜ ካለፉበት በትካዜ ጠዋት ማታ አገሬ ሳስታውሳት ኦያ ሆዬ ያልኩበት በልጅነት እንጀራ ወጥ በየቀኑ የምበላው ጠጅ ጠላ ወይም ፍልትር የምጠጣው አሁን ዛሬ የላግኘው አሁን ሁሉንም ጨምረናል እንዳለ ቬጅቴብሎችንም ችክኑንም አብሬ ጨምሬያለሁ አንድ 15-20 ደቂቃ አብሮ እንዲቆላላ እናደርጋለን ቬጅቴብሎቹ እንዲበስል ከዛ መኮሮኒው እየበሰለ ነው በጣም ሳይበስል መኮሮኒ አውርደን እሱን ጨምረውና በውሃም ከልሰዋለን መጨረሻ ላይ አሁን ያው መኮሮኒን ጨምሬዋለሁ ካጠለልኩት በኋላ ይሄን ይመስላል ሻብሮ ይብሰልና ውሃን ጨምርበታለሁ ሶ ቃሪያ የምትፈልጉ ቃሪያ ጨምሬበታለሁ ትንሽ ለጣዕም ደግሞ የጥብስ ቅጠል ጨምሬበታለሁ ይሄን ይመስላል ሼፍ አቤል ማቴ ይዘጋል ማለት አስተያየት ይሰጣል ሱፑን ቀምሶት መጨመር ደህና ጥሩ ነው አሪፍ ነው ጉድ አሪፍ ተማሪዋ እንዴት ነው በጣም ጥሩ ነው እኔ ከምሰራው በላይ ይሰራል በረራኒ አንቺ ከዚህ በፊት ሰርተሻል ተምረሻል እንዴ ከዚህ በፊት አሁን እንደምታዩት እንግዲህ የቺክን ሾርባችን አልቋል በጣም አሪፍ ነው በጣም አሪፍ አድርገን ይሰራችሁ ቦነስ ብላ ደግሞ ፍሬ ፍራፍሬ እና ጥራጥሬ ጣል ጣል አድርጋለች ተመሳሳይ እና አጣጥመዋለን ታንክ ዩ እንግዲህ አሁን ኢንጆይድ ይሄ ሱፕ ባይ ዘ ዌይ ሞቅ ያለ ነገር ያው ለኮሮና ቫይረስ አሪፍ ነው ጠቃሚ ስለተባለ እንድትሰሩት ቤት ውስጥ ብለን ነው ኢንጆይንግ አድንም ማለት የተሳሳተ መረጃ አታ አይ እሱን አናቅም ግን ያው ኢሚዩን ሲስተም ፍሉ አይነት ነገር ስለሆነ የኮሮና የተባለው በሽታ ፍሉ አይነት ነገር ከመምጣቱ ነው ደግሞ ኩሳማ ነገሮችን ይፈራል ይባላል ስለዚህ ያው this is good one ሰርታችሁ ቤት ሞክሩት and let us know by comment if you guys like it thank you ኦያው ያልኩበት በልጅነት እንጀራ ወጥ በየቀኑ የምበላው ጠጅ ጠላ ወይም ፍልትር የምጠጣው አሁን ዛሬ የላግኘው የላግኘው የላግኘው
ሰላም ላንቺ ውድናቴ ለሩቅ ሆኜ በናፍቆቴ አስታውስሻለሁ ሁልጊዜ ካለሁበት በትካዜ ካለሁበት በትካዜ ካለሁበት በትካዜ ካለሁበት